ትራንስፎርሜሽን እንመለከታለን። የመጀመሪያው ርዕሳችን ምንድን ነው? ሪስፓይሬሽን ምንለው ነገር ነው። ሪስፓይሬሽን ከመልካታችን በፊት ኤቲፒ ምንድን ነው የሚለውን ነገር እንመልከት። ኤቲፒ ፉል ኔሙ ምንድን ማለት ነው? አዴኖሲን ትራይፎስፌት ማለት ነው። ዊች ሚንስ ትራይፎስፌት ወይም ሶስት ፎስፌት ሚዝ ማለት ነው። ምን እንደሆነ እንመልከት። ኤቲፒ ከምን የተሰራው? ከኒውክሎታይድ ነው የተሰራው። ኒውክሎታይድ ማለት ዩኒት ቱ ላይ ኒውክሊክ አሲዶች እነ አርኤንኤ ዲኤንኤ ከኒውክሎታይዶች ነው የተሰሩት ብለናል። እዚች ጋር ኤቲፒም ከምን የተሰራው? ከኒውክሎታይድ የተሰራው ማለት ነው። ኒውክሎታይድ ደግሞ በውስጡ ሶስት ነገሮችን ይይዛል። ናይትሮጅን ስፔስ፣ ፔንቶስ ሹገር እና ፎስፌት ግሩፕን ይይዛል ማለት ነው። ናይትሮጅን ስፔስ የምንላቸው አደኒን፣ ታያሚን፣ ጓኒን፣ ዩራሲል ያልናቸው ወይም አምስቱን ማለት ነው። ነገር ግን ኤቲፒ ማንን ነው የሚይዘው? አደኒን ብቻ ነው የሚይዘው ማለት ነው። በሌላ ስሙ ደግሞ ምን እንለዋለን? ኤቲፒ ምን እንለዋለን? ፎስፎሌትድ ኒውክሎታይድ እንለዋለን። ወይም ደግሞ አደኒን ኒውክሎታይድ ዊዝ ቱ ኤክስትራ ፎስፌት ማለት እንችላለን ማለት ነው። ፎስፎሌትድ ነው ማለት ነው አዲሽናል ፎስፌቶች ይጨመሩበታል ማለት ነው። እዚች ጋር በምንመለከትበት ጊዜ ይሄ ምንድነው? ኒውክሎታይድ ነው። ኒውክሎታይድ ማለት ምንድነው? ፎስፌት ግሩፕ ይዛል፣ ፔንቶስ ሹገር ይዛል፣ እንዲሁም ደግሞ ናይትሮጅን ቤዝን ይዛል ማለት ነው። ነገር ግን ይሄኛው ወይም ይሄ ኒውክሎታይድ ወደ ኤቲፒ ለመቀየር ምን መጨመር አለበት? ሁለት ፎስፌቶች መጨመር አለባቸው። ለዚህ ምን እንለዋለን? ፎስፎሌትድ ኒውክሎታይድ ነው እንለዋለን ማለት ነው ኤቲፒን። እንዲሁም ደግሞ በሌላ ስሙ ምን እንለዋለን? ኢትስ አዴኒን ኒውክሎታይድ ዊዝ ቱ ኤክስትራ ፎስፌት ማለት እንችላለን ብለናል። ለምንድነው እንደዚህ የምንለው በምንበት ጊዜ? ይህም በምንመለከትበት ጊዜ ኒውክሎታይድ ነው ወይም ደግሞ አደኒን ኒውክሎታይድ ማለት እንችላለን፣ ምክንያቱም ቤዛችን አደኒን ስለሆነ እና ወደ ኤቲፒ ለመቀየር ይህ ኒውክሎታይድ ምን ይጨመርበታል? ሁለት ፎስፌቶች ይጨመሩበታል ማለት ነው። ሁለት ፎስፌቶች ሲጨመሩ ሶስት ይሆናል ማለት ነው ቶታሊ። ስለዚህ አደኒን ኒውክሎታይድ ዊዝ ቱ ኤክስትራ ፎስፌት ማለት እንችላለን ማለት ነው። እና ኤቲፒ ምንድን ነው? ይህን ይመስላል ማለት ነው። እና ኤቲፒ ስራው ምንድን ነው የሚለው ነገር እንመልከት። ኤቲፒ ኢነርጂ ነው ስቶር የሚያደርግ ወይም ደግሞ ኢነርጂን ስቶር ያደርግ እና ሴላችን ውስጥ የተለያዩ ስራዎች ይካሄዳሉ ሰውነታችን ውስጥም እና ለዛ ለሚያስፈልገው ቦታ ያንን ኢነርጂ ይሰጣል ማለት ነው። ስቶር ነው የሚያደርገው ኢነርጂን። እንዴት ነው ስቶር የሚያደርገው የሚለውን ነገር እንመልከት። መጀመሪያ ይሄኛው ምንድን ነው ብለናል ቅድም፣ በሌላ ስሙ ኤኤምፒ እንለዋለን ኦር አዴኒሲን ሞኖ ፎስፌት እንለዋለን ብለናል። ከዛ ፎስፌት አንድ ፎስፌት ግሩፕ ስንቀይረው ስንጨምርበት ወደምን ይቀይራል? ወደ ኤዲፒ ዊች ኢዝ አዴኒሲን ዳይ ፎስፌት። ከዛ ድጋሚ ሌላ ፎስፌት ስንጨምርበት ወደ ኤቲፒ ይቀይራል ማለት ነው። ነገር ግን አሁን ይሄኛው በምንደምርበት ጊዜም አንድ ፎስፌት መጨመርን ቁጥር ባይንድ ለማድረግ አብረን ምን መጨመር አለብን? ኢነርጂ መጨመር አለብን ማለት ነው። እና ይሄንን ኢነርጂ ምን ያደርገዋል? ይሄኛው ስቶር ያደርገዋል ማለት ነው። ኤዲፒንም ስንጨምር ወደ ኤቲፒ ለመቀየር ፒ ስንጨምርበት ኢነርጂ እንጨምራለን። ከዛ ይሄ ኢነርጂ ምን ያደርገዋል? ስቶር ያደርገዋል ማለት ነው። ነገር ግን ከሁለቱ መካከል ኤዲፒ ዊች ኢዝ አዴኒን ዳይፎስፌት እና ፎስፌትን ስንደምር የምንጀምረው ኢነርጂ በጣም ሃየር የሆነ ኢነርጂ ነው ማለት ነው። ይሄን ኢነርጂ ምን ያደርገዋል? ስቶር ያደርገዋል ማለት ነው ኤቲፒ ውስጥ። ከዛ ሴሎቻችን ያ ኢነርጂ በሚያስፈልጋቸው ጊዜ ምን ያደርግታል? ይሄኛው ወደዚህ ነበረ ወደዚህ እንመለሳለን ማለት ነው። ሪያክሽናችን ወደ ኤዲፒ ፕላስ ፒ፣ ከዛ ኢነርጂ ስቶር ያደርገው ኢነርጂ ምን ያደርገዋል? ሪሊዝ ያደርገዋል ማለት ነው። ስለዚህ ኢነርጂ ኬት ነው የሚመጣው ማለት ነው። ፎስፌትን ባይንድ ስናደርግ ከጨመር ነው ኢነርጂ ነው ማለት ነው። ኤቲፒ ፕላንቶች ስርም አኒማሎች ስርም ሊዘጋጅ ይችላል ማለት ነው። ሁለቱም ስር ፕሮዲስ ሊደረግ ይችላል። ኤቲፒ ኢዝ አን ኢነርጂ ትራንስፈር ሞለኪውል። ምን ለማለት ፈልገን ነው? ቅድም ኤቲፒ ምንድን ያደርጋል ብለናል? ኢነርጂን ስቶር ያደርጋል ብለናል አይደለ? እንዴት ስቶር እንደሚያደርግ አይተናል። እና ያን ስቶር ያደረገው ኢነርጂ ወደሚያስፈልግ ሰውነታችን ውስጥ የተለያዩ ፕሮሰሶች ይካሄዳሉ፣ ኢነርጂ የሚያስፈልጋቸው ፕሮሰሶች። ስለዚህ ኤቲፒ ምን ያደርጋል? ያን ስቶር ያደረገው ኢነርጂ ትራንስፈር ያደርጋል ወይ ደግሞ ለሚያስፈልገው ቦታ ያጓጉዟል ማለት ነው። ስለዚህ ምንድን ነው እንላለን? ኢነርጂ ትራንስፈር ሞለኪውል ነው፣ ዊች ሚንስ ኢነርጂን ትራንስፈር ያደርጋል ማለት ነው። ሌላኛው ደግሞ ምንድን ነው? ፕላንቶች የተለያዩ ስራዎችን ይሰራሉ፣ የተለያዩ ሞለኪሎችን ያዘጋጃሉ። ላይክ ግሉኮስ፣ ካርቦሃይድሬት እንደምንላቸው ማለት ነው። እና እነዚህን በሚያዘጋጁበት ጊዜ ምን ያስፈልጋቸዋል? ኢነርጂ ያስፈልጋቸዋል። ይህ ኢነርጂ ከየት ነው የሚያገኙት? ከሰላይት ነው የሚያገኙት። ነገር ግን ከሰላይት ያገኙትን ያንን ኢነርጂ ቀጥታ መጠቀም አይችሉም ማለት ነው። መጀመሪያ ወደ ምን መቀየር አለበት? ወደ ኤቲፒ መቀየር አለበት ማለት ነው። አኒማሎች በምንመለከትበት ጊዜ ደግሞ የተለያዩ ፕሮሰሶች አሉ ኢነርጂ የሚያስፈልጋቸው ሰውነታችን ውስጥ የሚካሄዱት ማለት ነው። እና እነዚህም ፕሮሰሶች ከምግብ ነው የምናገኘው ያንን ኢነርጂ። ነገር ግን ያገኘነውን ያንን ኢነርጂ ቀጥታ መጠቀም አንችልም ወይም ዳይሬክትሊ ዩዝ ማድረግ አንችልም። መጀመሪያ ወደ መቀየር አለበት ወደ ኤቲፒ መቀየር አለበት ማለት ነው። ስለዚህ ኤቲፒ ምንድን ነው እንላለን? ኢትስ ዳይሬክት ሶርስ ኦፍ ኢነርጂ ነው እንላለን ማለት ነው። ኦር ኢትስ ካር ሶርስ ኦፍ ኢነርጂ እንላለን ማለት ነው። ምክንያቱም ላይክ እኛ ኢነርጂያችን ከግሉኮስ ኦር ከምግብ እናገኛለን ብለናል። ነገር ግን ያን ግሉኮስ ምን ማድረግ አንችልም፣ ዳይሬክትሊ መጠቀም አንችልም፣ ወደ ኤቲፒ እንቀይረዋለን ማለት ነው። ነገር ግን ኤቲፒን ዳይሬክትሊ መጠቀም እንችላለን ማለት ነው። ስለዚህ ኤቲፒን ዳይሬክት ሶርስ ኦፍ ኢነርጂ ነው እንላለን ማለት ነው። ሃው ኤቲፒ አዳፕትድ ቱ ኢትስ ሮል
ወይም ደግሞ ኤቲፒ ስራውን ይሰራል፣ እንዴት ነው ያንን የራሱን የሆነ ስራ ኢነርጂ ትራንስፈር የሚያደርገው የሚለው ነገር እንመልከት። ኤቲፒ ኢትስ ሪሊዝስ ኢነርጂ ሪሌቲቭሊ ስሞል አማውንት። ኤቲፒ ሪሊዝ የሚያደርገው ኢነርጂ በጣም ሀይ አይደለም፣ ስሞል ነው፣ ሪሌቲቭሊ ስሞል ነው። ነገር ግን የሚያስፈልገውን ያክል ነው ማለት ነው የሚሰጠው ኢነርጂ። ሁለተኛው ደግሞ ምንድን ነው? It releases energy in a single step pyrolysis reaction ነው ማለት ነው። ቅድም ስናየው ATP ለመመስረት ምን ያስፈልገናል ብለናል። ADP እና PI ሲገናኝ or adenosine diphosphate ከphosphate group ጋር ሲገናኝ ATP ይሰጠናል ብለናል። አብረን ምን እንጨምራለን ብለን ነበር ሪያክሽን ወደዚህ ስንመለስ ማለት ነው ኢነርጂ ጨምረናል ብለናል ማለት ነው። ያንን ኢነርጂ እንዴት ነው የምናገኘው? ኤቲፒ ውስጥ ስቶር የተደረገውን ብለናል ቅድም ስናይ። ኤቲፒን ብሬክ ስናደርገው መጀመሪያ ላይ የጨመርነውን ኢነርጂም አብረን ሪሊዝ እናደርገዋለን ብለናል። ነገር ግን ቀጥታ ጀስት ብሬክ ማድረግ አንችልም። በምን አማካኝነት ነው ብሬክ የሚሆነው? በሃይድሮላይሲስ አማካኝነት ነው። ሃይድሮላይሲስ ማለት አዲሽን ኦፍ ዋተር ማለት ነው። ውሃ ስንጨምርበት ብሬክ ያደርጋል። ስሙን በምንመለከትበት ጊዜ ሃይድሮ ማለት ዋተር ሲሆን ላይሲስ ማለት ብሬክ ዳውን ማለት ነው። ስለዚህ ኤቲፒን ውሃ ጨምረን ብሬክ የማድረግ ሂደት ሃይድሮላይሲስ እንለዋለን ማለት ነው። እና ኤቲፒ ውስጡ ስቶር የሚያደርገው ኢነርጂ ጀስት በሃይድሮላይሲስ ሪያክሽን ብቻ ነው ማለት ነው ሪሊዝ የሚያደርገው። ሶስተኛው ደግሞ ምንድን ነው? ኢትስ ኤብል ቱ ሙቭ አራውንድ ዘ ሴል በት ካንት ኤስኬፕ ፍሮም ዘ ሴል። ምን ለማለት ፈልጎ ነው? አንድ ኤቲፒ ሁሉም ሴሎች የራሳቸውን ኤቲፒ ፕሮዲውስ ያደርጋሉ እና ኤቲፒ ከአንድ ሴል ውስጥ ወጥቶ ወደ ሌላ ሴል አይሄድም ማለት ነው። ጀስት አንድ ሴል ለራሱ ብቻ ነው ኤቲፒን ፕሮዲውስ የሚያደርገው ማለት ነው። ስለዚህ ሁሉም ሴሎች ምን ማድረግ አለባቸው? የራሳቸውን ኤቲፒ ፕሮዲውስ ማድረግ አለባቸው ማለት ነው። ኖት ኦል ሊቪንግ ሴልስ ሪስፓየር ዜር ኢዝ ኖ ኤክሰፕሽን ይለናል። ዊች ሚንስ ሪስፓየር ያደርጋል ማለት አንድ ነገር ሪስፓየር ማለት ኤቲፒን ፕሮዲውስ የማድረግ ሂደቱን ሪስፓይሬሽን እንለዋለን። ስለዚህ ሁሉም ሴሎች ምን ያደርጋሉ? ኤቲፒያቸውን ፕሮዲውስ ያደርጋሉ ወይም ሪስፓየር ያደርጋሉ ማለት ነው። ምክንያቱም ለምንድን ነው? ምክንያቱም የሌላ ሴል ፕሮዲውስ ያደረገው መጠቀም አይችሉም ከአንድ ሴል ውስጥ ስኬፕ ማድረግ ስለማይችል ማለት ነው ኤቲፒ። ቅድም ስንመለከት ሰውነታችን ውስጥ የተለያዩ ፕሮሰሶች ኤቲፒ ያስፈልጋቸዋል ወይም ኢነርጂ ያስፈልጋቸዋል ብለናል። እነማን የሚለውን እንመልከት። አንደኛው ዘ ሲንተሲስ ኦፍ ማክሮሞለኪውልስ። ሰውነታችን ውስጥ ፕሮቲኖች ይሰራሉ። እነዚህ ፕሮቲኖች በሚሰሩበት ጊዜ ምን ያስፈልጋቸዋል? ኤቲፒ ያስፈልጋቸዋል ማለት ነው። አክቲቭ ትራንስፖርት ዩኒት ስሪ ላይ ነው ማለት ነው። መስል ኮንትራክሽን፣ እጃችንን በምናጥፍበት ጊዜ የተረጋ ነው እጅ መስላችን ኮንትራክት ይሆናል። ይሄ ራሱ ምን ያስፈልገዋል? ኢነርጂ ወይም ኤቲፒ ያስፈልገዋል ማለት ነው። ሌላኛው ደግሞ ኮንዳክት ኦፍ ነርቭ ኢምፐልስስ ኦር ነርቭ እንዴት ነው ወደ ብሬናችን ሴንድ የሚደረግበት ሂደት። ለምሳሌ እጃችንን ስቶቭ ላይ ስናደርገው ያቃጥለናል። ያ ወደ ነርቭ ያ ያቃጠለን ነገር ወደ ብሬናችን የሚላክበት ሂደት ኢምፐልስ እንለዋለን፣ ኦር ነርቭ ኢምፐልስ እንለዋለን። ያ ነገር በራሱ ምን ያስፈልገዋል? ኢነርጂ ወይም ኤቲፒ ያስፈልገናል ማለት ነው። ኢኒሽል ሪያክሽን ኦፍ ሪስፓይሬሽን። ሪስፓይሬሽን ቅድም ምንድን ነው ብያቸዋለሁ? ኤቲፒ ፕሮዲስ የምናደርግበት ሂደት ነው ብለናል። እና ኤቲፒን ራሱ ፕሮዲስ ለማድረግ ኢኒሽል ምን ያስፈልገናል? ኤቲፒ ያስፈልገናል ማለት ነው። ሪስፓይሬሽን ከመጀመራችን በፊት ሞር ዲቴል ከማየታችን በፊት ሁለት ወርዶች እንድታዩ ይፈልጋለሁ። የመጀመሪያው ሪዳክሽን የሚለው ነው። ሁለተኛው ኦክሲዴሽን የሚለውን ወርድ ነው ማለት ነው። ሪዳክሽን ማለት አንድ ነገር ሃይድሮጅንን ጌን ሲያደርግ ሪዲስ ዶናሎ ስ ሪዳክሽን እንለዋለን። በተቃራኒው ደግሞ ሉዚንግ ኦፍ ኦክሲጅን ማለት ነው ሪዳክሽን ማለት። ኦክሲዴሽን ማለት ደግሞ የሪዳክሽን ተቃራኒ ነው። አንድ ነገር ኦክሲጅንን ጌን ካደረገ ኦክሲዴሽን እንለዋለን፣ ወይም ኦክሲዳይዝድ ሆኗል እንላለን አንድ ነገር፣ ወይም ደግሞ ሉዚንግ ኦፍ ሃይድሮጅን ማለት ነው። ተቃራኒዎች ናቸው ሁለቱን እና ሁለቱን እንዴት ይዟቸው ሪስፓይሬሽንን እንመልከት። Respiration is a process of breaking down organic molecules by oxidation to release chemical energy, which is made available to cells in the form of ATP. ቅድም ስነግራችሁም ብያለሁ ምግቦች እንመገባለን ብለናል። የተለያዩ ምግቦች፣ እነዚህ ምግቦች ምንድን ናቸው? የተለያዩ ፕሮቲኖች ሊይዙ ይችላሉ፣ ቫይታሚኖች ሊሆኑ ይችላሉ፣ ካርቦሃይድሬት ሊሆኑ ይችላሉ። ዩኒቱ ላይ ስናይ እነዚህ ነገሮች ምንድን ናቸው ብለናል? ኦርጋኒክ ሞለኪውል ይባላሉ ብለናል። እነ ቪታሚን የተለያዩ ነገሮች አሁን ያልኳቸው ነገር ፕሮቲን ማለት ነው። እና እነዚህ ነገሮች ቅድም ስናይ ቀጥታ ሰውነታችን ወይም ሴሎቻችን ከእነሱ የሚገኘው ኤነርጂ ቀጥታ መጠቀም አይችልም። ወደ ምን መቀየር አለበት ብለናል? ወደ ኤቲፒ መቀየር አለበት ብለናል። ስለዚህ እነዚህን የበላናቸው ምግቦች እነዚህን ኦርጋኒክ ሞለኪውሎች ብሬክ የምናደርግበት ሂደት ነው ሪስፓይሬሽን የምንለው ማለት ነው። ብሬክ አድርገን ወደ ምንደው የምንቀይረው? ወደ ኤቲፒ እንቀይረዋለን ወይም ወደ ኢነርጂ እንቀይረዋለን ማለት ነው። እና ይሄ ፕሮሰስ ምን እንለዋለን? ሪስፓይሬሽን እንለዋለን ማለት ነው። እና ኤቲፒ እንዴት ነው የሚመሰረተው በምንልበት ጊዜ ያው ከምግብ ነው የሚገኘው ብለናል። ከተለያዩ ኦርጋኒክ ሞለኪሎች ነው ብሬክ አድርገን የምናገኘው ብለናል። ነገር ግን እንዴት ነው ፕሮዲስ የሚደረገው በምንልበት ጊዜ ኖርማሊ ኤዲፒ እና ፒን ኦር አዴኒሲን ዳይፎስፌት እና ፎስፌትን ጆይን ስናደርግ ነው ኤቲፒ የምናገኘው ማለት ነው።
እንዲሁም much of the ATP formed in our cells requires an enzyme called ATP synthase. እና ATP ፎርሙላ ማድረግ ሁለቱን ጆይን እናደርጋለን ብለናል። እነዚህን ጆይን ማድረግ ደግሞ የተለያዩ ፕሮሰሶች እንጠቀማለን ሁለቱን ጆይን ለማድረግ። አብዛኛው ጊዜ ግን ሴላችን ምን ይጠቀማል? ኢንዛይም ይጠቀማል። ADP እና PIM ጆይን ለማድረግ ማለት ነው። ምን አይነት ኢንዛይም ነው የምንጠቀመው በሚልበት ጊዜ ATP ሲንቴዝ የሚለውን ኢንዛይም ይጠቀማል ማለት ነው። ምንድነው ATP ሲንቴዝ የሚለውን እንመልከት። ATP synthase is an enzyme involved in the formation of ATP. ቀደም እንዳልነው ATP form ይደረጋል። ATP form ለማድረግ የሚያስፈልገን ኢንዛይም ነው ATP synthase የምንለው ማለት ነው። ሁሉ ጊዜ አያስፈልገንም፣ ነገር ግን most of the time ሴሎቻችን የሚጠቀሙት ይሄንን ነው ማለት ነው ATP produce ለማድረግ። እና ይሄኛው ምንድን ነው ATP synthase የምንለው ኢንዛይም ነው። እና ሃይድሮጅኖች ከላይ አሉ። ከላይ በሚያልፉበት ጊዜ በዚህ በኩል ምን ያደርጉታል? ሮተሩን ስፓይን እንዲያደርግ ያደርጉታል። ሮተር ማለት ምን ማለት ነው? ይሄ የሚሽከረከር ፓርት ነው። እንዲሽከረከር ያደርጉታል ማለት ነው ሮተሩን። ይሄ በሚሽከረከርበት ጊዜ ካታሊክ ነው የምንለው አለ። ሁለት ፓርት አለው ይሄ እንትናችን ኤቲፒ ሲንቴዛችን። ከላይ ሮተር አለ፣ ከታች ደግሞ ካታሊክ ነው የምንለው ፓርት አለ ማለት ነው። እና ሃይድሮጅናችን በማን ነው የሚያልፉት? በሮተሩ ያልፋሉ። ከዛ በሮተሩ በኩል በሚያልፉበት ጊዜ ሮተሩ መሽከርከር ይጀምራል። ይሄ መሽከርከር በሚጀምርበት ጊዜ ካታሊክ ኖባችን አክቲቬት ይሆናል ማለት ነው። አክቲቬት ይሆናል ማለት ስራው መስራት ይጀምራል። የካታሊክ ኖባችን ስራ ምንድን ነው? ኤዲፒ እና ፒዎች አሉ ሴላችን ውስጥ፣ እነዚህ ማገናኘት ነው ማለት ነው። ስለዚህ ሁለቱን ያገናኝና ወደ ኤቲፒ ቀይራቸዋል ማለት ነው። እና ኤቲፒ ስራው የሚሰራው እንደዚህ ነው ማለት ኤቲፒ ሲንቴዝ እና ኤቲፒ ሪስፓይሬሽን ማለት ኤቲፒ ፕሮዲስ የምናደርግበት ሂደት ነው ብለናል። ኦር ኦርጋኒክ ሞለኪል የበላነውን ምግብ ወይ የተለያዩ ምግቦችን ተጠቅመን ኤቲፒ ፕሮዲስ የምናደርግበት ሂደት ነው ብለናል። ስለዚህ ኤቲፒ እንዴት ነው ፕሮዲስ የሚሆነው የሚለው ነገር ደግሞ እንመልከት። ሁለት መንገዶች አሉ። የመጀመሪያው ምንድነው ኤሮቢክ ፓዝዌይ የምንለው ሲሆን ሁለተኛው ደግሞ አንኤሮቢክ ፓዝዌይ የምንለው ነው ማለት ነው። ኤሮቢክ ፓዝዌይ ማለት ኢትስ ኤሮቢክ ሪስፓይሬሽን ነው። ኤሮቢክ ማለት እንደምናውቀው ኦክሲጅን ወይም ደግሞ ኤር የሚያስፈልገው ከሆነ ብሪዝ ማድረግ የሚያስፈልገን ከሆነ ምንድን ነው እንላለን? ኤሮቢክ ነው እንላለን ማለት ነው። ኦክሲጅን ያስፈልገናል። በጣም ስሎ ፕሮሰስ ነው። ነገር ግን ምንድነው በጣም ብዙ አማውንት ኦፍ ኤቲፒ ፕሮዲስ ይደረጋል ማለት ነው። ከ36 እስከ 38 ኤቲፒ ፕሮዲስ ይደረጋል ማለት ነው። ሁለተኛው ደግሞ ምንድነው አኔሮቢክ የምንለው ነው። አኔሮቢክ ላይ ምንድነው ኦክሲጅን አያስፈልገንም። ነገር ግን ምንድነው ፋስት ነው። ፋስት ቢሆንም ግን በጣም ትንሽ አማውንት ኦፍ ኤቲፒ ነው የሚመረተው ማለት ነው። አባቱ ኤቲፒ ነው የሚመረተው ማለት ነው። ስለዚህ ኤሮቢክን መጀመሪያ ላይ እንመልከት። ኤሮቢክ ሪስፓይሬሽን ምንለው ምንድን ነው ብለናል? ኦክሲጅን የሚያስፈልገው ነው ብለናል ማለት ነው። እና ኤሮቢክ ሪስፓይሬሽን ላይ በሁለት መንገዶች ኤቲፒ ሊመሰረት ይችላል። ኖርማሊ ኦክሲጅን ያስፈልገናል ለሁለቱም ፕሮሰሶች፣ ነገር ግን በሁለት መንገዶች ሊመሰረት ይችላል። ኢት ኩድ ቢ ሰብስትሬት ሌቨል ፎስፎሪሌሽን ወይም ኦክሲዴቲቭ ሌቨል ፎስፎሪሌሽን እንለዋለን ማለት ነው። ሰብስትሬት ሌቨል ፎስፎሪሌሽን የምንለው ኤቲፒ ሲንቴዝ ማያስፈልገን ከሆነ ነው። ቅድም ኤቲፒን ፕሮዲስ ለማድረግ የተለያዩ ነገሮች ልንጠቀም እንችላለን ብለናል። አብዛኛው ጊዜ ኤቲፒ ሲንቴዝ እንጠቀማለን፣ ነገር ግን ሁሌ አይደለም ብያቸዋለሁ። ስለዚህ ኤቲፒ ሲንቴዝ ማያስፈልግ ከሆነ ኤቲፒን ፕሮዲስ ለማድረግ ምን አይነት ፕሮሰስ ነው እንላለን? ይህን ፕሮሰስ ሰብስትሬት ሌቭል ፎስፎሪሌሽን ነው እንላለን ማለት ነው። እና በኤሮቢክ ሪስፓይሬሽን በጣም ቅድም ስናይ ወደ 36 እስከ 38 ኤቲፒ ፕሮዲስ ይደረጋል ብላል። ስለዚህ ወደ 10% የሚሆነው በሰብስትሬት ሌቭል ፎስፎሪሌሽን ነው የሚመሰረተው፣ ወይም ደግሞ ኤቲፒ ሲንቴዝ ሳያስፈልገው ነው የሚመሰረተው ማለት ነው። ሁለተኛው ደግሞ ኦክሲዴቲቭ ሌቭል ፎስፎሪሌሽን የምንለው ነው ማለት ነው። ኦክሲዴቲቭ ሌቭል ፎስፎሪሌሽን የምንለው ኤቲፒ ለማምረት ምን የሚያስፈልገን ከሆነ ነው። ኤቲፒ ሲንቴዝ የምንለው ወይ ቅድሙ ኢንዛይም የሚያስፈልገን ከሆነ ነው ማለት ነው። እና ከቅድሞቹ ወይም ኤሮቢክ ሪስፓይሬሽን ላይ ቅድም እንዳልኳችሁ ከ36 ከ38 ኤቲፒ ይመሰረታል ብለናል። ከእነዚህ ውስጥ 90% የሚሆነው ኤቲፒ ሲንቴዝን ኢንቮልቭ ያደርጋል ወይም ደግሞ በኦክሲዴቲቭ ሌቭል ፎስፎሪሌሽን ነው ማለት ነው የሚመሰረተው። እንዴት ነው በሌላ ሌሎች ኢንዛይሞች ኢንቮልቭ የሚሆኑት ወይም ደግሞ በሰብስትሬት ሌቭል ፎስፎሪሌሽን የሚመሰረተው ስንል እዚህ ጋር ማየት እንችላለን ማለት ነው። ሌሎች ሞሌኪሎች ፎስፌትን ተሸክሞት ይመጡና በኢንዛይም አማካኝነት ባይንድ እንዲያደርግ ያደርጉታል ማለት ነው። ጀስት ሌሎች ሰብስታንሶች ናቸው ኢንቮልቭ የሚሆኑት፣ ነገር ግን ኤቲፒ ሲንቴዝ አይደለም። ኤቲፒ ሲንቴዝ ላይ ሌላ ኬሪየር ሞለኪል አያስፈልገንም፣ ወይ ፎስፌት የሚሸከምልን ሌላ ሞለኪል አያስፈልገንም። ቀጥታ ፎስፌትን አድ ማድረግ እንችላለን ኤቲፒ ሲንቴዝ ከሆነ። ነገር ግን ሌሎቹ ምንድን ያደርጋሉ? ፎስፌትን ሌላ ነገር ኬሪ አድርጎ እንዲመጣ ያደርጉና አብሮ ባይንድ እንዲያደርጉ ያደርጉታል ማለት ነው። ሃው አር ሃይድሮጅን አይንስ ትራንስፈርድ ፍሮም ግሉኮስ ቱ ኤቲፒ ሲንቴዝ። ኤቲፒ ሲንቴዝ ላይ ቅድም ስናየው ሪያክሽኑ ላይ ምን ያስፈልገናል ብለናል። እዚች ጋር በምንመለከትበት ጊዜ ኤቲፒ ሲንቴዝ አክቲቬት ሆኖ ኤቲፒ ለመስራት ወይም ደግሞ ይሄ ኢንዛይም ኤቲፒ ለመስራት ምን ያስፈልገናል ብለናል? ሃይድሮጅኖች ያስፈልጉናል ብለናል። እነዚህ ሃይድሮጅኖች ከየት ነው የሚመጡት በምንልበት ጊዜ
ከየት ነው የሚመጡት እነዚህ አይረኖች? ከበላናቸው ምግቦች ነው ማለት ነው። ለምሳሌ ግሉኮስን እንውሰደው። ግሉኮስን ስንወስድ C6H12 O6 ነው አደለ? ፎርሙላ ስንት አለው? 12 ሃይድሮጅኖች አሉት። እነዚህን ሃይድሮጅኖች ናቸው ከግሉኮስ ላይ ወስደን እዚህ ጋር ኤቲፒ ሲንቴዝ ላይ ስራቸውን እንዲሰሩ የምናደርገው፣ ወይ ደግሞ በኤቲፒ ሲንቴዝ አልፈው ኤቲፒ እንዲፈጠር የሚደረገው ማለት ነው። ነገር ግን እነዚህ ኤቲፒ እነዚህ ሃይድሮጅኖች ከዚህ ከግሉኮስ እስከ ኤቲፒ ሲንቴዝ ማን ነው የሚሸከማቸው ኦር ትራንስፈር የሚያደርጋቸው ወደዚህ የሚወስዳቸው ማን ነው በምንልበት ጊዜ ሁለት ሞሌኪሎች አሉ፣ ፋድ እና ናድ የምንላቸው። ፋድ ማለት ፍላቬን አዴኒን ዳይኒክሎታይድ ማለት ሲሆን ናድ ደግሞ ኒኮሲናሚድ ዳይኒክሎታይድ ነው። እና ሁለቱ ምን ይሆናሉ ማለት ነው? ከግሉኮስ ላይ እነዚህ ሃይድሮጅኖች ሪሊስ ሲደረጉ ይቀበላሉ ማለት ነው። በሚቀበሉበት ጊዜ ምን ሆኗል እንዳለን ናዴች እንለዋለን። ናድ ወደ ናዴች ይቀይራል፣ ፋድ ደግሞ ወደ ፋዴች ይቀይራል። ከዛ ምን ሆኗል እንዳለን ሁለቱ ሪዱስድ ሆኗል እንዳለን። ቅድም ስናይ ሪዳክሽን ማለት አንድ ነገር ሃይድሮጅንን ጌን ሲያደርግ ሪዳክሽን ፕሮሰስ ነው እንላለን ብለናል፣ ቅድም አይተነዋል ሪዳክሽን እንደሚባል። ስለዚህ እነዚህ ናድ ሃይድሮጅንን ሲቀበል ምን ሆኗል እንላለን? ሪዲውስድ ሆኗል እንላለን ማለት ነው። ናዳችን ሪዲውስድ ሆኗል እንላለን ማለት ነው። ፋዳችንም ወደ ፋዴች ሲቀየር ሃይድሮጅን አክሰፕት አድርጓል። ስለዚህ ምን ሆኗል እንላለን? ሪዲውስድ ሆኗል እንላለን ማለት ነው። ከዛ እነዚህ ፋድና ናድ የምንላቸው ሃይድሮጅኖችን ከተቀበሉ በኋላ ወደ ኤቲፒ ሲንቴዝ ይወስዱትና ሪሊዝ ያደርጉታል ማለት ነው። ከዛ እንደ ቅድም እንዳየነው ሃይድሮጅኖቹ በዛ በኩል በኤቲፒ ሲንቴዝ ሲያልፉ ኤቲፒ ፕሮዲውስ መደረግ ይጀምራል ማለት ነው። እና ኤሮቢክ ሪስፓይሬሽን የግሉኮስን እንመልከት። ያው ሌሎችም አሉ ፕሮቲን፣ የተለያዩ ነገሮች ሊሆኑ ይችላሉ በዚህ ቦታ፣ ነገር ግን አሁን የምናየው ለግሉኮስ ነው ማለት ነው። ኤሮቢክ ሪስፓይሬሽን ኦፍ ግሉኮስ አራት ፕሮሰሶች አሉት፣ ኦር አምስት ፕሮሰሶች አሉት። ሜይንሊ ግላይኮላይሲስ፣ ሊንክ ሪያክሽን፣ ክሬብስ ሳይክል፣ ኤሌክትሮን ትራንስፖርት እና ኬሚኦስሞሲስ የምንላቸው ነገሮች አሉ። ሁሉንም ዲቴይል ለየብቻ እንመለከታቸዋለን። የመጀመሪያው ምንድን ነው? ግላይኮላይሲስ የምንለው ነገር ነው። ግላይኮላይሲስ ማለት ቅድም ላይሲስ ምንድን ነው ብለናል? አንድን ነገር ስፕሊት ማድረግ ነው ወይም ደግሞ መከፋፈል ነው ብለናል። ስለዚህ ግላይኮላይሲስ ማለት ግሉኮስን ስፕሊት የምናደርግበት ሂደት ነው ማለት ነው። ኦር ብሬክ የምናደርግበት ሂደት ነው ማለት ነው። ግላይኮላይሲስ ማለት ከስሙ እንደምንረዳው ከሆነ ግላይኮላይሲስ ቴክ ፕሌስ ኢን ዘ ሳይቶፕላዝም እና ግላይኮላይሲስ የት ነው ቴክ ፕሌስ የሚያደርገው? ኦር ሎኬሽኑ በምንበት ጊዜ ሳይቶፕላዝም ላይ ነው ማለት ነው። ይሄ ሴላችን ቢሆን ላይክ እነዚህ ቀዮቹ ማይቶኮንድሪያ እንላቸዋለን። አብዛኛው ሪስፓይሬሽን የሚካሄደው እነዚህኛዎቹ ማይቶኮንድሪያ ውስጥ ነው ማለት ነው ይሄኛው እና ነገር ግን ግላይኮላይሲስ የምንለው ሳይቶፕላዝም ነው። ሳይቶፕላዝም ማለት ከማይቶኮንድሪያ ውጭ ያሉት እነዚህ ሁሉ ነገር ኬሪ የሚያደርገው ፍሉድ ፓርቱ ኦር ውሃ ይመስለው ፈሳሹ ፓርቱ ምን እንለዋለን? ሁሉ ነገር የሚሸከመው ሳይቶፕላዝም እንለዋለን። እና ይሄ ግላይኮላይሲስ የምንለው ሪያክሽን የት ውስጥ ነው የሚካሄደው ነው ያለን? ይሄ ሳይቶፕላዝም ኦር ፈሳሹ ፍሉድ ፓርት ውስጥ ነው የሚካሄደው ነው ያለን። ለምንድን ነው ሳይቶፕላዝም ውስጥ በሚካሄደው በምንልበት ጊዜ አንደኛው ግሉኮስ ሞለኪውል ካን ዲፊውዝ ትሩ ማይቶኮንድሪያ ሜምብሬን ኢት ኢዝ ሚዲየም ሳይዝድ ሞለኪውል ኤንድ ኢት ኢዝ ናት ሊፒድ ሶሉብል። ምንድን ነው ይሄ ማይቶኮንድሪያችን? ማይቶኮንድሪያችን ሜምብሬን አለው። ሜምብሬን ማለት ከቨር ማለት ነው። ከሳይቶፕላዝሙ ይሄ ከውጭ ያለው ፓርት ነው። ከዚህ ወደዚህ ለመግባት ምን መሆን አለበት? በጣም ስሞል ሞለኪውል መሆን አለበት። ነገር ግን ግሉኮስን በምንመለከትበት ጊዜ ምን አይነት ሞለኪውል ነው? ሚዲየም ሳይዝድ ሞለኪውል ነው። ስለዚህ ወደዚህ መግባት አይችልም ማለት ነው። ምን ማድረግ አለበት? ብሬክ ማድረግ አለበት ወደዚህ ውስጥ ለመግባት። እንዲሁም ደግሞ ሊፒድ ሶሊብል አይደለም ማለት ነው። ሌላኛው ምክንያት ደግሞ ምንድን ነው? ዜር አር ኖ ኬር ፕሮቲንስ ቱ ትራንስፖርት ዘ ግሉኮስ ሞለኪውል አክሮስ ዘ ሜምብሬን ላይክ ቀጥታ መግባት አይችልም። እንዲሁም የተለያዩ ሴል ሜምብሬን በምንመለከትበት ጊዜ ዩኒት ትሪ ላይ ቱ ላይ ሳይቶፕላዝም ውስጥ ነው ሎኬሽን ወይም ደግሞ የግላይኮላይሲስ ሪያክሽን የሚካሄደው ሳይቶፕላዝም ውስጥ ነው። ለምንድን ነው ማይቶኮንድሪያ ውስጥ መሆን የማይችለው በምንልበት ጊዜ ማይቶኮንድሪያን በምንመለከትበት ጊዜ ከቨር አለው ወይም ሜምብሬን አለው እና እነዚህ ግሉኮስን በምናይበት ጊዜ ምን አይነት ሳይዝ ነው? ሚዲየም ሳይዝ ነው። ሊፒድ ሶሊብል አይደለም። ስለዚህ ቀጥታ ከሳይቶፕላዝም ወደ ውስጥ መግባት አይችልም። ምን ማድረግ አለበት? ሚዲየም ሳይዝ ነው። ስለዚህ ወደ ስሞል ሳይዝ መቀየር አለበት፣ ብሬክ ማድረግ አለበት ማለት ነው። እንዲሁም ደግሞ ሌላው ምክንያት ምንድን ነው? ኬር ፕሮቲኖች የሉም። ዩኒት ፎር ላይ ሴል ሜምብሬን በምንመለከትበት ጊዜ ከአንድ ቦታ ወደ ከአንድ ሜምብሬን ኦር አንድ ሜምብሬን ኖሮ ከአንድ ቦታ ወደ ውስጥ ትራንስፈር ለማድረግ አንደኛው ስሞል መሆን አለበት ቀጥታ ትራንስፈር ለማድረግ ብለናል። ሁለተኛው ሜትር ደግሞ ፕሮቲኖች ናቸው ወይም ደግሞ እነዚህ ትቦ ነገሮች መኖር አለባቸው ለማስተላለፍ ብለናል። ነገር ግን ሴል ይሄ የማይቶኮንድሪያ ሜምብሬን በምንመለከትበት ጊዜ ምንም ኬር ፕሮቲኖች የሉትም፣ ወይም እነዚህ ትቦ የሚመስሉ ነገሮች ለማስተላለፍ የምንጠቀማቸው ነገሮች የሉትም። ስለዚህ በእነዚህ ምክንያቶች አማካኝነት የት ነው ቴክ ፕሌስ የሚያደርገው? ኢን ዘ ሳይቶፕላዝም ነው ወይም ደግሞ አውትሳይድ ዘ ማይቶኮንድሪያ ነው ማለት ነው። እና ግላይኮላይሲስ የምንለው ሪያክሽን ይህንን ይመስላል ማለት ነው። መጀመሪያ ግሉኮስ አለ፣ ግሉኮስ ስፕሊት ያደርጋል፣ የተለያዩ ፕሮሰሶች አሉ። መጨረሻ ላይ የምናገኛቸው ነገሮች ምን ይባላሉ? ፓይሩቬት እንላቸዋለን። ግሉኮስ ባለ 6 ካርበን ነው። ፓይሩቬቶች ግን ባለ ስንት ካርበን ናቸው?
ባለ 3 ካርበን ናቸው ማለት ነው። እና መያዝ ያለብን እነዚህኞቹ ነው። መጨረሻ ላይ ምን ይፈጠራል የሚለውን ነገር ነው ማወቅ ያለብን ሜንሊ ማለት ነው። ጀስት ምክንያቱም ሪአክሽኑ ይሄ ብቻ አይደለም፣ በጣም ረጅም ሪአክሽን ነው ይሄ፣ ሾርት ተደርጎ ነው ማለት ነው። ስለዚህ አሁን መያዝ ያለብን ምንድን ነው? አውትፑታቸው ወይ ደግሞ መጨረሻ ላይ የምናገኛቸው ነገሮች ነው መያዝ ያለብን ማለት ነው። መጨረሻ ላይ ምንድን ነው የምናገኘው ከግላይኮላይሲስ በምንበት ጊዜ? አንደኛው ግሉኮስ ስፕሊት ያደርግና ሁለት ፓይሩቬቶች እናገኛለን። ግሉኮስ ባለ 6 ካርበን ነው። ለሁለት ስፕሊት ሲያደርግ ባለ 8 ካርበን ይሆናሉ እነዚህ ማለት ነው። ባለ 3 ካርበን ይሆናሉ ማለት ነው። ሌላኛው ግን የምናደርገው ነገር ምንድን ነው? ሪዲዩስድ ናድ ማለት ነው። ናዴች ሁለት ናዴቾች እናገኛለን። እና ሌላ ማወቅ ያለብን ነገር ዲሃይድሮጂኔሽን የምንለው ነገር አለ። ዲሃይድሮጂኔሽን ማለት ምን ማለት ነው በምንልበት ጊዜ አንድ ነገር ሃይድሮጅንን ሉዝ የሚያደርግ ከሆነ ዲሃይድሮጅኔሽን እንለዋለን ማለት ነው። ሃይድሮጅንን ሉዝ ማድረግ እዚች ጋር የቱ ጋር ነው ዲሃይድሮጅኔሽን የሚፈጠረው በምንልበት ጊዜ እነ ናድ ጋር ነው፣ እዚች ጋር ማለት ነው። እዚህ ጋር ሃይድሮጅን ሪሊስ ሲደረግ ናዶች ምን ያደርጉታል? ይቀበሉታል። ናዶች በሚቀበሉበት ጊዜ ወደ ምን ይቀይራሉ? ወደ ናድ ኤች ወይም ደግሞ ወደ ሬዲዩስ ናድ ይቀበላሉ ማለት ነው። ስለዚህ እዚች ጋር ምን ተካሂዷል እንላለን? ዲሃይድሮጅኔሽን ተካሂዷል እንላለን ማለት ነው። ሌላኛው የሚፈጠረው ነገር ደግሞ ምንድን ነው? ሁለት ኤቲፒ ለእያንዳንዳቸው ይፈጠራል። ዊች ሚንስ ቶታሊ 4 ኤቲፒ ይፈጠራል ማለት ነው። እንዲሁም ደግሞ ቅድም ስናይ ኤቲፒ ለምን ያስፈልገናል በምንልበት ጊዜ ሪስፓይሬሽን ለማስጀመር ኤቲፒ ያስፈልገናል ብለናል፣ ቅድም መጀመሪያ ላይ ስናይ ማለት ነው። እንዴት ነው የሚያስፈልገን በምንልበት ጊዜ እዚች ጋር ነው ማለት ነው። ይህን ግሉኮስን ለማስጀመር እኛ የጨመርናቸው ስንት ኤቲፒዎች አሉ? እዚች ጋር 2 ኤቲፒዎችን ጨምረናል ማለት ነው፣ መጀመሪያ ላይ ፕሮሰሱን ለማስጀመር። ፕሮዳክታችን ምን ይመስላል? ቶታሊ 4 ኤቲፒ ይመረታል። ነገር ግን ኔት ከተባልን ወይም ደግሞ ኔት ማለት ትርፍ ማለት ነው። ትርፋችን ስንት ነው ግን? 2 ነው። ምክንያቱም መጀመሪያ ላይ 2 ጨምረናል፣ 4 አገኘን። ስለዚህ ቶታል ስንት አገኘ ማለት ነው? አሚ ኔት ኦር ያተረፍነው ወይም ያገኘነው ኔታችን ስንት ነው? 2 ነው ማለት ነው። ነገር ግን ቶታል ያገኘነው ወይም ቶታል ፕሮዳክቱ ስንት ነው? 4 ነው ማለት ነው። ሌላኛው ደግሞ 2 ናዴቶችን ወይም ደግሞ 2 ሪዱስድ ናድ አግኝተናል፣ እንዲሁም 2 ፓይሮቬቶችን እናገኛለን ማለት ነው በግላይኮላይሲስ ሪአክሽን። ሁለተኛው ደግሞ ሪያክሽን ምንድን ነው? ሊንክ ሪያክሽን የምንለው ነው። ሊንክ ሪያክሽን የት አካባቢ የት ነው የሚፈጠረው በምንበት ጊዜ ፍሉድ ማትሪክስ ውስጥ ነው። ማይቶኮንድሪያ ባለፈው ስንመለከት 2 ስፔቶች አሉት ብለናል። ክሪስቲያን የምንለው እና ፍሉድ ማትሪክስ የምንለው ማለት ነው። የትኛው ነው የሚለውን እንመልከት። ይሄ ማይቶኮንድሪያችን ቢሆን ማይቶኮንድሪያችን ደብል ሜምብሬን ያለው ብለናል፣ ወይም 2 ሜምብሬኖች አሉት ብለናል። አውተሩ ይሄ በስስ ከለር በስስ ወይን ጠጅ ከለር ያለው አውተር ሜምብሬን ቢሆን፣ ኢነሩ ደግሞ ይሄኛው ደማቁ ወይን ጠጁ ምን እንለዋለን? ኢነር ሜምብሬን እንለዋለን። ኢነር ሜምብሬናችን ኢንፎልድድ ነው። ኢንፎልድድ ነው ማለት ወደ ውስጥ እጥፍ እጥፍ ያለ ነው። እዚች ጋር እንደምንመለከተው እጥፍ እጥፍ ያለ ነው ማለት ነው። ወደ ውስጥ ይሄ አውተሩ ነው፣ ይሄ ኢነር ሜምብሬናችን ማለት ነው። ኢነር ሜምብሬናችን እጥፍ እጥፍ ያሉበት ፓርት ምን እንላቸዋለን? ክሪስቴ እንላቸዋለን ማለት ነው። እነዚህ የታጠፉት ወደ ውስጥ የታጠፉትን ፓርቶች ማለት ነው። እና ይሄኛው ውስጥ ላይ ያለው በሰማያዊ ከለር የተሳለው ደግሞ ይሄኛው ፓርት ምን እንለዋለን? ፍሉድ ማትሪክስ እንለዋለን ማለት ነው። እና ሊንክ ሪያክሽን የት ውስጥ ነው የሚካሄደው ማለት ነው? ኢን ዘ ፍሉድ ማትሪክስ ነው፣ ወይም ደግሞ እዚኛው ውስጥ ነው ማለት ነው የሚካሄደው። እና ሊንክ ሪያክሽን ላይ ምንድነው የሚፈጠረው በምንልበት ጊዜ ቅድም ከግላይኮላይሲስ ላይ ፓይሮቬቶችን አውት ፕሮዳክት አግኝተናል። እነሱን ተጠቅመን ነው አሁን ሌላ ሞሌኩል የምንፈጥረው ማለት ነው። ቅድም ያገኘናቸው እነ ፓይሮቬት ከምን ጋር ይገናኛሉ? ከኮኢንዛይም ኤ ከምንለው እቃ ጋር ይገናኛሉ ማለት ነው፣ ወይም ከዚህ ሞሌኩል ጋር ይገናኛሉ። በሚገናኙበት ጊዜ ምንድነው የሚፈጠረው? አሴታይሊን ኮኢንዛይም ኤ የምንለው ነገር ይፈጠራል ማለት ነው። እና ይሄን ይመስላል ማለት ነው። ፓይሮቬት ባለ ስንት ካርበን ነው ብለናል? ባለ 3 ካርበን ነው። ከምን ጋር ነው የሚገናኘው? ከኮኢንዛይም ኤ ጋር ከምንለው ሞሌኪውል ጋር ይገናኛል ማለት ነው። ከዚህ ጋር በሚገናኝበት ጊዜ አንዷ ካርበን ምን ትደረጋለች? ሪሊስ ትደረጋለች ማለት ነው። እዚህ ጋር እንደምንመለከተው ባለ 2 ይሆናል ማለት ነው። አንዷ ሪሊስ ስትደረግ በምን አማካኝነት ነው የሚወጣው በምንበት ጊዜ ከኦክሲጅን ጋር ኮምባይን ያደርግና በካርቦን ዳይኦክሳይድ አማካኝነት ሪሊዝ ይደረጋል ማለት ነው። ሌላ ደግሞ ምን ይደረጋል? እዚኛው ሪያክሽን ላይ ናድ ሪዲዩስ ይደረጋል፣ ወይም ደግሞ ናድ ወደ ናዴች ይቀየራል ማለት ነው። መጨረሻ ላይ የምናገኛለን አሴታይሊን ኮኢንዛይም እናገኛለን ማለት ነው። እና እዚህ ጋር ዲሃይድሮጂኔሽን ማለት ምን ማለት ነው ብለናል? አንድ ሃይድሮጅን ሪሙቭ የሚደረግ ከሆነ ዲሃይድሮጂኔሽን እንለዋለን፣ ወይም ደግሞ ናዴች ፕሮዲስ የሚደረግበት ፕሮሰስ ነው ብለናል ቅድም። ሌላኛው ደግሞ ካርቦን ዳይኦክሳይድ ካርበንን ሪሙቭ አድርገናል አይደለ? ስለዚህ ይሄ ካርበን ሪሙቭ የተደረገበት ፕሮሰስ ምን እንለዋለን? ዲካርቦዚሌሽን እንለዋለን ማለት ነው። ዊች ሚንስ ሪሙቪንግ ኦፍ ካርበን ማለት ነው። ምን አይነት ፕሮዳክቶች እናገኛለን በምንልበት ጊዜ የመጀመሪያው የምናገኘው 2 ናዶች እናገኛለን። ምክንያቱም አሁን ስናይዛቸው ጋር ስዕሉ ላይ 1 ናድ ነው ያገኘ ነው። ነገር ግን ቅድም 2 ፓይሮቬቶች ነው ያሉት አይደለ? ስለዚህ በሁለት እያንዳንዱ የምናገኛቸው ነገሮች ሁለት ሁለት እያደረግን ነው የምንወስደው ማለት ነው። ለአንዱ ፓይሮቬት ስንታገኘን አንድ ናድ አገኘን። ለሁለቱ ፓይሮቬቶች እናገኛለን ማለት ነው፣ 2 ናድ እናገኛለን። ለአንዱ ቅድም ስናይ 1 ካርቦን ዳይኦክሳይድ አግኝተናል። ስለዚህ 2 ካርቦን ዳይኦክሳይድ ይሆናል ማለት ነው።
አንድ አሲታይሊን ኮንዛይም ተፈጥሯል ቀደም ለአንዱ ፓይሩቬት። ስለዚህ ለሁለቱ ቶታል ስንት እናገኛለን? ሁለት አሲታይሊን ኮንዛይም እናገኛለን ማለት ነው። እንዲሁም ደግሞ ምን እናገኛለን? ምንም ኤቲፒ አይመረትም። ስለዚህ አሁን ከሁሉም ሪአክሽኖች እት ውስጥ ነው ኤቲፒ ፕሮዲስ ማይደረገው ከተባለን ሊንክ ሪአክሽን ውስጥ ነው። ሊንክ ሪአክሽን ውስጥ ምን አይደረግም? መያዝ ያለብን ነገር ኤቲፒ ፕሮዲስ አይደረግም ማለት ነው። ሶስተኛው ደግሞ ምንድነው? ክረብስ ሳይክል የምንለው ነገር ነው ማለት ነው። ክረብስ ሳይክል እንዳሁኑ ቅድም እንዳየነው እንደ ሊንክ ሪአክሽን ይሄ ምን እንደሚካሄደው ፍሉድ ማትሪክስ ውስጥ ነው ወይም ደግሞ ቅድም ያየነው ሰማያዊ ፓርት ያልኳችሁ እዛ ውስጥ ፍሉድ ማትሪክስ ውስጥ ነው ማለት ነው የሚካሄደው ፕሮሰሱ ማለት ነው። ምንድነው ፕሮሰሱ በምንልበት ጊዜ ከሊንክ ሪአክሽን ያገኘናቸው እንደ ቅድሙ ፕሮዳክቶች ሊንክ ሪአክሽን በምናይበት ጊዜ ከግላይኮላይሲስ ያገኘውን ሪአክሽን ወይም ፕሮዳክት ተጠቅመን ነው ሊንክ ሪአክሽንን የሰራ ነው። ክረብስ ላይም እንደዛው ነው። ሊንክ ሪአክሽን ላይ ያገኘነውን ፕሮዳክት ነው የምንጠቀመው። ሊንክ ሪአክሽን ላይ ምንድነው ፕሮዳክታችን? አሴታይሊን ኮኢንዛይም ኤ ነው አደለ? ፕሮዳክታችን እሱን ተጠቅመን ነው ይህን ፕሮሰስ ምንጀምረው ማለት ነው። አሴታይሊን ኮኢንዛይም ኤ ከምን ጋር ይገናኛል? ኦክሳሎ አሴቴት ከምንለው እቃ ጋር ይገናኛል። ከዛ ምን ይፈጠራል? ከዚህ ሞሌኩል ጋር በሚገናኝበት ጊዜ ሲትሬት ምንለው ነገር ይፈጠራል ማለት ነው። እዚች ጋር መመልከት እንችላለን። ይሄኛው በምንመለከትበት ጊዜ ይሄ ምንድነው ብለናል? ቅድም አሴታይሊን ኮኢንዛይም ኤያችን ነው ብለናል። ከምን ጋር ይገናኛል? ኦክሳሎ አሲቴት ከምንለው ሞለኪውል ጋር ይገናኛል። ኦክሳሎ አሲቴት ባለ አራት ካርበን ነው። ቅድም ስናይ ደግሞ አሴታይሊን ኮኢንዛይም ኤ ሁለት ካርበን አለው ብለናል። ስለዚህ ሁለቱ ሲገናኙ ባለ ስድስት ካርበን ኮምፓውንድ ነው የሚፈጥሩት ማለት ነው። አራት እና ሁለት ስድስት። ባለ ስድስት ካርበኑ ኮምፓውንድ ምን እንለዋለን? ሲትሬት እንለዋለን ማለት ነው። እና ኮኢንዛይም ኤያችን እዚች ጋር ሁለቱን ኬሪ አድርጎልን የነበረው ኮኢንዛይም ኤ ቅድም የነበረው ምን ይደረጋል? ሪሊዝ ይደረጋል ማለት ነው በዚህ ፕሮሰስ ላይ። ቅድም እንዳልኳችሁ ሙሉ ፕሮሰሱ ማየት አንችልም። አሁን እዚች ጋም ክረብስ ሳይክል እዚች ጋ ሞር ሲምፕሊፋይድ የሆነው እንጂ በጣም ሰፊ የሆነ ሪያክሽን ነው። ስለዚህ ጀስት ሲምፕሊ እንመልከተው። አሁን እንዳየነው ይሄኛው ፕሮሰስ ነው እዚች ጋ ያለው። አሴታይሊን ኮኢንዛይም ኤ ከኦክሳሎ አሲቴት ጋር ይገናኛል። ከዛ ምን ይፈጠራል? ሲትሬት ይፈጠራል። ከዛ እዚች ጋ ምን ሪሊዝ ይደረጋል ብለናል? ኮኢንዛይም ኤያችን ወይም ደግሞ ሁለቱን ካርበን ተሸክሞልን የነበረው ሞለኪውል በዚሁ እንትን ሪሊዝ ይደረጋል ወይ ይለቀቃል ማለት ነው። ከዛ ሲትሬትን በምናይበት ጊዜ ባለ ስንት ካርበን ነው ብያቸዋለሁ? ባለ ስድስት ካርበን ነው። ስለዚህ ባለ ስድስት ካርበን ወደ ምን ይቀይራል? አንድ ካርበን ሪሊዝ ያደርጋል ወይም ደግሞ እዚህ ጋር ምን ይፈጠራል? ዲካርቦዚሌሽን ይፈጠራል። ካርበን ሪሊዝ ሲደረግ በምን አማካኝነት ነው ብያለሁ? በካርበን ዳይኦክሳይድ አማካኝነት ነው ብያለሁ ቅድም። ስለዚህ እዚህ ጋር ዲካርቦዚሌሽን ይፈጠራል። ወደ ስንት ይቀይራል? ወደ አምስት ካርበን። እንደገና ይሄ አንድ ካርበን ሪሊዝ ያደርጋል ወደ አራት ካርበን ይቀየራል። እነዚህ አራት ካርበኖች ደግሞ በረጅም ፕሮሰስ የሄዱና ወደ ምን ተመልሰው ይመጣሉ? እራሱን ኦክሳሎ አሲቴትን ይሰጡናል ማለት ነው ባለ አራት ከሆነ በኋላ። እና እዚች ጋር መያዝ ያለብን ነገሮች አውትፑቶቹ ናቸው፣ ምን ተፈጥሯል የሚለው ቅድም እንዳየ ነው ማለት ነው። እዚች ጋር ባለ ስድስት ነበር፣ ተመልሶ ባለ አራት ለመሆን ኦክሳሎ አሲቴትን ለመስጠት ሁለት ካርበኖችን ሪሊዝ ያደርጋል ወይም ደግሞ ሁለት ካርቦን ዳይኦክሳይዶች ሪሊዝ ይደረጋሉ ማለት ነው። ስንት ናድ ሪዲስ ተደርጓል በምንበት ጊዜ ደግሞ አንድ ሁለት እንዲሁም ሶስት ናዶች ሪዲስ ይደረጋሉ ማለት ነው። ሌላኛው ደግሞ ምንድን ነው? አንድ ፋድ ሪዲስ ይደረጋል። ሌላኛው ደግሞ አንድ ኤቲፒ ይመረታል ማለት ነው። እና እስካሁን ያየናቸው ሙሉ ለስንት ነው? ለአንድ አሴታይሊን ኮኢንዛይም ነው። ነገር ግን ስንት አሴታይሊን ኮኢንዛይም ያለን? ሁለት አሴታይሊን ኮኢንዛይም ያለን። ስለዚህ እያንዳንዱ የምናገኛቸው ነገሮች በሁለት እናባዛቸዋለን ማለት ነው። እዚች ጋር ለአንዱ አሴታይሊን ኮኢንዛይም ሁለት ካርቦን ዳይኦክሳይድ ተለቋል። ስለዚህ ቶታሊ ስንት ካርቦን ዳይኦክሳይድ ነው የሚለቀቀው? አራት ካርቦን ዳይኦክሳይድ ነው የሚለቀቀው ማለት ነው። ለአንዱ ሶስት ናዶች ሪዲስ ተደርገዋል። ለሁለቱ አሴታይሊን ኮኢንዛይም ኤ ስድስት ናዶች ሪዲስ ይደረጋሉ ማለት ነው። ለአንዱ አሴታይሊን ኮኢንዛይም ኤ ጋር ስንመለከት አንድ ፋድ ብቻ ነው ሪዲስ የተደረገው። ስለዚህ ለሁለት አሴታይሊን ኮኢንዛይም ኤ ሁለት ፋዶች ሪዲስ ይደረጋሉ። እንደገና ለአንዱ አሴታይሊን ኮኢንዛይም ኤ አንድ ኤቲፒ ተመርቷል። ስለዚህ ለሁለቱ ስንት ይሆናል? ሁለት ኤቲፒ ይመረታል ማለት ነው። ስለዚህ ከነዚህ ከግላይኮላይሲስ ሊንክ እና ክረብስ ላይ ዋነኝነት መያዝ ያለብን የት ምንድን ነው፣ የት ቦታ ነው የሚካሄዱት የሚለውን ነው። ሳይቶፕላዝም ላይ ነው ወይስ ፍሉድ ማትሪክስ ነው ወይስ ክሪስታይል ነው? እነዚህ የሚሉት ነገሮች በዋነኝነት ምን ማድረግ አለብን? መያዝ አለብን። እንዲሁም ደግሞ በዋነኝነት ፕሮዳክታቸውን መጨረሻ ላይ ፕሮዲስ የሚደረጉት ነገሮች ነው መያዝ ያለብን ማለት ነው። ኤሌክትሮን ትራንስፖርት ቼን ኤንድ ኬሚኦስሞሲስ። ኤሌክትሮን ትራንስፖርት ቼን ኤንድ ኬሚኦስሞሲስ ቱጌዘር ሜክ አፕ ዘ ፕሮሰስ ኦፍ ኦክሲዳቲቭ ፎስፎር ሪሌሽን። ቅድምን ብለናል ኤቲፒ በሁለት መንገዶች ነው የፈጠረው ብለናል፣ በሰብስትሬት ሌቨል ፎስፎሪሌሽን እና በኦክሲዴቲቭ ሌቨል ፎስፎሪሌሽን። ኦክሲዴቲቭ ከሆነ ምንድን ነው ኤቲፒ ሲንቴዝን ኢንቮልቭ ያደርጋል ወይም ደግሞ ኤቲፒ ሲንቴዝ ያስፈልገናል ኤቲፒ ፕሮዲስ ለማድረግ ነው። ሰብስትሬት ከሆነ ግን ምን አያስፈልገንም? ኤቲፒ ሲንቴዝ አያስፈልገንም ማለት ነው። ከጊዜ በፊት የነበሩት ላይ እነ ክረብስ ላይ የተመሰረተው እንዲሁም የመጀመሪያው ግላይኮላይሲስ ላይ ኤቲፒዎች ተመስርተዋል። እነሱ ላይ ግን ምን አያስፈልገንም?
ATP sintezi ያስፈልገንም። ስለዚህ እነዚህኞቹ ምንድናቸው እንላለን? ሰብስትሬት ላይ ብናቸው እንላለን ማለት ነው። ነገር ግን ኤሌክትሮን ትራንስፖርት ቼን እና ኬሚስሞሲስ በምናይበት ጊዜ ኤቲፒ ሲንቴዝ ያስፈልገናል። ስለዚህ ኦክሲዴቲቭ ፎስፎሪሌሽን ነው እንላለን ማለት ነው። እና ኦክሲዴቲቭ ፎስፎሪሌሽን ላይ ቅድም አብዛኛው ኤቲፒ የሚመሰረተው እዚህ ጋር ነው፣ ወይም 90% የሚሆነው ኤቲፒ የሚመሰረተው እዚህ ፕሮሰስ ላይ ነው ማለት ነው። እና ቅድም ላይ ምን ያደርገናል? እነ ክሬፕስ የተለያዩ ላይ ምኖች ተመስርቷል፣ የተለያዩ ናዶች ፋዶች ተመስርተዋል። እና እነዚህ ናዶች እና ፋዶች ምን ያደርጋሉ ብለናል? ቅድም ስንመለከት ሃይድሮጅንን ኬሪ ያደርጋሉ ብለናል። ሃይድሮጅንን ኬሪ ካደረጉ በኋላ ምንድን ነው የሚመሰረተው የሚለውን ነገር እንመልከት። መጀመሪያ ቅድም እንዳሳያችሁን ስዕል ደግመን እንመልከተው። መሀል ላይ ያለው ምንድነው ብያለሁ? ይሄኛው ማትሪክስ ወይም ፍሉድ ማትሪክስ እንለዋለን ብለናል። እነዚህ ይሄኛው አውተር ሜምብሬን ናቸው ብለናል። ይሄኛው ደግሞ ሞር ወይን ጠጁ በጣም ወይን ጠጁ የሆነው ከለሩ ደግሞ እንደሆነ ኢነር ሜምብሬን ነው ብለናል። ኢነር ሜምብሬናችን በምንመለከትበት ጊዜ ኢንፎልድድ ነው ብለናል ማለት ነው። ወይም ይሄኛው ኢነር ሜምብሬናችን ቢሆን ኢንፎልድድ ነው፣ ወደ ውስጥ እጥፍ እጥፍ ያለ ነው ኢነር ሜምብሬናችን ብለናል። እና ይሄ ምን እንለዋለን? እጥፍ እጥፍ ያለችው ፓርት ክሪስታይ የምንለው ነገር ይፈጥራል ብለናል። እና አሁን ሁለቱ እነ ኬሚኦስሞሲስ እና ክሬፕስ ሳይክል የትኛው ነው ቴክ ፕሌስ የሚያደርገው? እነዚህ ላይ ነው ማለት ነው። እችኛን አንዷን ፓርት ዙም በምናደርግባት ጊዜ ምናለው ላዩ ላይ የተለያዩ ሞለኪሎች አሉት። እነዚህ ምንድን ናቸው የሚለውን ነገር እንመልከት። ላይ ነው የሚገኙት እነዚህ ሞለኪሎች ኢነር ሜምብሬን ነው። ይሄኛው አውተራችን ነው፣ ይሄኛው እጥፍ እጥፍ ያለው ኢነራችን ላይ ነው። ኢነራችን ላይ ነው እነዚህኞቹ የምናገኛቸው ማለት ነው። እስካሁን ያየናቸው ፕሮሰሶች ላይ እነ ክሬፕስ ሳይክል፣ ሊንክ፣ ግላይኮላይሲስ ላይ ምን ተፈጥሯል? ናድና ፋዶች ተፈጥሯል። ወይም ደግሞ ግሉኮስ መጀመሪያ ላይ ምን ይይዛል ብለናል? C6H12O6 ነው ብለናል አደለ? ሃይድሮጅኖችን ይይዛል። እነዚህን ሃይድሮጅኖች ነው እስካሁን ሪሙቭ ስናደርግ የነበረው ማለት ነው። ወይም ሃይድሮጅኖች ነበር እያስወጣን እና ናድ እንዲሸከሙት እያስወጣን የነበረው። እና ቅድምን ብለናል ኤቲፒ ሲንቴዝ ሃይድሮጅን ያስፈልገዋል አክቲቬት ለመሆን ወይም ስራውን ለመስራት ብለናል። ስለዚህ እነዚህ ናዶች የግሉኮስን ሃይድሮጅን ከተቀበሉ በኋላ ወዴት ነው የሚወስዱት? ወደ ኤቲፒ ሲንቴዝ ነው የሚመጣው ማለት ነው። እና ኤቲፒ ሲንቴዝ ስራው እንዴት ነው የሚሰራው የሚለው ነገር ነው አሁን የምንመለከተው በዋነኝነት ማለት ነው። እና ደግሞ እዚች ጋር በምንመለከትበት ጊዜ ይሄ አውተር ሜምብሬናችን ነው፣ ኢነራችን እጥፍ እጥፍ ያለው ነው። እና በሁለቱ መካከል ያለው ስፔስ ምን እንለዋለን? ኢንተር ሜምብሬን ስፔስ እንለዋለን ማለት ነው። በአውተር ሜምብሬናችን ኦር ይሄኛው ከውጭ ያለችው ሜምብሬን እና በኢነር ሜምብሬናችን እጥፍ እጥፍ ያለው ወይም ክሪስታይ በምንለው መካከል ያለው ስፔስ ኢንተር ሜምብሬን ስፔስ እንለዋለን። ወይም እዚኛው ስዕል ላይ በስስ ወይን ጠጅ እና በደማቅ ወይን ጠጅ መካከል ያለው ስፔስ ማለት ነው። መሀል ያለው ስፔስ ምን እንለዋለን? ኢንተር ሜምብሬን ስፔስ እንለዋለን ማለት ነው። The hydrogen atoms carried by reduced NAD and reduced FAD are released and split into protons and electrons. The electrons pass along a series of electron carriers that form the transport chain. They lose energy as they pass from one carrier to the next. Three of the electron carriers are proton pumps that move protons from the matrix of the mitochondria to the intermembrane space. As the electrons are transferred through these three proton pumps, the energy they lose powers the pumps, which move the protons to the inner membrane space. Electrons from reduced NAD make this happen at all three pumps. The molecules that act as electron carriers in the electron transport chain are reduced NAD dehydrogenase, also a proton pump, ubiquinone, also a proton pump, and a number of carriers called cytochromes. These are proteins that contain irons. Two of them form a complex that act as a third proton pump. NAD is dehydrogenated by the NAD dehydrogenase complex. Reduced FAD is dehydrogenated by ubiquinone. So electrons from reduced FAD only operate two of the three proton pumps. ምን ለማለት ፈልጎ ነው? ይሄኛው ምናችን ነው? ይሄኛው በቢጫ ከለር ያለው ማትሪክሳችን ቢሆን ይሄኛው ደግሞ ምናችን ነው ብያለው ቅድም? ኢንተር ሜምብሬን ስፔስ ብያቸዋለሁ። ከኢነር ሜምብሬናችን እና ከአውተሩ ብዝች ጋር ብሎ በሁለቱ መካከል ያለው ስፔስ ማለት ነው። ይሄ ምናችን ነው? ኢነር ሜምብሬናችን ወይም ደግሞ ክሪስታይ የምንለው ፓርት ማለት ነው ይሄኛው። እና ክሪስታያችን ወይም ኢነር ሜምብሬናችን የተለያዩ ሞለኪሎችን ይይዛል ብለናል። እነዚህ ፕሮቲኖች ናቸው፣ የተለያዩ ሞለኪሎች እነዚህ ፕሮቲን ናቸው። እና እነማን እነማን እንላቸዋለን? ሪዲስ ና ዲሃይድሮጅኔዝ ምንለዋለ፣ ዩቢኪኖ ኦር የተለያዩ ነገሮች አሉ እዚች ጋ። እና እስካሁን ፋድና ናድ ሪዱስ ሆኑት ወይም እስካሁን ፋድና ናድ ሪዱስ ሲሆኑ የነበሩት ምን ውስጥ ነው? ከስር ማትሪክስ ውስጥ ነበረ። እነ ክሬፕስ ሳይክል ላይ፣ ሊንክ ሪያክሽን ላይ ወይም የተለያዩ ማትሪክ ውስጥ ሲካሄዱ ፋድና ናዶች ምን አድርገዋል? ሪዲስ ሆኗል ማትሪካችን ላይ ማለት ነው። ስለዚህ አሁን እነዚህ ሪዱስ ናድ እና ፋድ ምን ያደርጋሉ? እዚች ጋ ዲሃይድሮጅኔት ይሆናሉ። ዲሃይድሮጅኔሽን ማለት ነው ሃይድሮጅናቸውን ሉዝ ያደርጋሉ፣ እነ ናድ እና እነ ፋድ ማለት ነው። እና ዲሃይድሮጅኔት በሚሆኑበት ጊዜ ወይም ደግሞ ሃይድሮጅናቸውን ሉዝ በሚያደርጉበት ጊዜ ምን አብረው ሉዝ ያደርጋሉ? ኤሌክትሮን ሉዝ ያደርጋሉ ማለት ነው። ሃይድሮጅኑን ሉዝ በሚያደርጉበት ጊዜ የተሸከሙትን
ሃይድሮጅን እና ናድ ኤች ፋድ ኤች እና ሪዱስ ናድ ኦር ሪዱስድ ፋድ እንላቸው ማለት ነው። እና አብሮ ምን ሉዝ ያደርጋሉ? ኤሌክትሮን ሉዝ ያደርጋሉ ማለት ነው። እና እነዚህኞቹ መሀል መሀል ያሉት ኦር ይሄ ኢነር ሜምብሬናችን ላይ የምናገኛቸው እነዚህ የተለያዩ ነገሮች አሉ፣ ኤሌክትሮን ኬሪየር እንላቸዋለን፣ ወይም ደግሞ ኤሌክትሮን ተሸካሚዎች እንደማለት ነው። እነዚህን ኬሪ የሚያደርጉልን ናቸው። እና እዚች ጋር ናድ ኤሌክትሮናቸውን ሉዝ የሚያደርጉበት ጊዜ ኬሪ ያደርጉታል። ከአንድ ቦታ ወደ አንድ ቦታ ኬሪ አድርገው ቼን ይፈጥራሉ፣ ወይም ደግሞ አንዷ ኤሌክትሮን መታ ትተላለፋለች። ስለዚህ መስመር ወይም እንደዚህ ሰንሰለት የምንለውን ነገር ይፈጥራሉ ማለት ነው። ስለዚህ ኤሌክትሮኖች ከአንድ ኬሪየር ወደ ሌላ ኬሪየር ማለፋቸው ምን ይፈጥራል ማለት ነው? ቼን ይፈጥራል። ይህን ቼን እንለዋለን፣ ኤሌክትሮን ትራንስፖርት ቼን እንለዋለን ማለት ነው። እና ከነዚህ ኤሌክትሮን ኬሪየሮች መካከል ይሄኛው ኬሪየር ነው ማለት ነው። ይሄም ነው፣ እነዚህም ናቸው። ከኤሌክትሮን ኬሪየሮቹ መካከል ምንድናቸው? ሶስቱ ፕሮቶን ፐምፕ ይባላሉ። ፕሮቶን ፐምፕ ማለት ምን ማለት ነው? ፕሮቶን ማለት እነ ሃይድሮጅን ፖዘቲቭ ቻርጅ ያላቸው እንላቸዋለን፣ ፕሮቶኖች እንላቸዋለን። ፕሮቶን ፐምፕ ማለት ሃይድሮጅንን ከአንድ ቦታ ወደ ሌላ ቦታ ትራንስፈር ያደርጋሉ፣ ዊች ኢዝ ከማትሪክሳችን ወደ ኢንተር ሜምብሬን ስፔሳችን ምን ያደርጉታል? ሙቭ ያደርጉታል፣ ሃይድሮጅንም ማለት ነው። እነሱ ምን እንላቸዋለን? ኬሪየሮች፣ ፕሮቶንም ከአንዱ ሌላ የሚያስተላልፉ ኬሪየሮች ፕሮቶን ፐምፕ እንላቸዋለን ማለት ነው። እና ሁሉም ኤሌክትሮን ኬሪየሮች ግን ፕሮቶን ፐምፕ አይደሉም ማለት ነው። የትኞቹ ናቸው የሚለውን እንመልከት። አሁን እዚች ጋር እንደምንመለከተው እነዚህ እንዳለ ምንድን ናቸው? ኬሪየር ናቸው። ይህ የምንለዋለን ሪዱስድ ናድ ዲሃይድሮጅኔዝ እንለዋለን፣ ኤሌክትሮን ኬሪየር ነው። ዩቢኪዩን የምንላት ማለች ኤሌክትሮን ኬሪየር ነች። እነዚህ ሳይቶኮ የምንላቸው ኤሌክትሮን ኬሪየሮች ናቸው። ኤሌክትሮን ከአንድ ቦታ ወደ ሌላ ቦታ ምን ያደርጉታል? ትራንስፈር እንዲሆን ያደርጉታል ማለት ነው። እና ከእነዚህ መካከል ፕሮቶን ፐምፕ ወይም ደግሞ ፕሮቶኖችን ከአንዱ ሌላው የሚያስተላልፉት እነማን ናቸው? የመጀመሪያው ሪዱስ ናድ ዲሃይድሮጅኔዝ የምንለው ነው። ሁለተኛው ደግሞ ዩቢኪዩኒው የምንለው ነው። ኤሌክትሮን ኬሪየር ናቸው። እነዚህ ምን ያደርጋሉ? ሃይድሮጅንም ከአንድ ቦታ ወደ ሌላ ቦታ ያስተላልፋሉ ማለት ነው። ሶስተኛው ፕሮቶን ፐምፕ ደግሞ ማን ነው? ሳይቶክሮም የምንለው ነው ማለት ነው። ሳይቶክሮም ምንድነው? ኤሌክትሮን ኬሪየር ነው፣ ፕሮቶን ፐምፕም ነው። ነገር ግን ፕሮቶን ፐምፕ ለመሆን ምን መሆን አለበት? ሁለት ሳይቶክሮሞች አንድ ላይ መገናኘት አለባቸው ማለት ነው። እዚህ ጋር እንደምናየው ሳይቶክሮም ይሄ ቢ እና ሳይቶክሮም ሲ አንድ ላይ ሲገናኙ እንደምን ያገለግላል? እንደ ፕሮቶን ፐምፕ ወይም ደግሞ ፕሮቶንን ከዚህ ወደዚህኛው ስፔስ ለማስተላለፍ ያገለግላል ማለት ነው። ነገር ግን ሳይቶክሮሞች ለብቻቸው አንድ በሚሆኑበት ጊዜ ፕሮቶኖችን አያስተላልፉም ማለት ነው። እና ሳይቶክሮሞች ምን ይይዛሉ? በውስጣቸው አይረንን ይይዛሉ ማለት ነው። ዘያር ፕሮቲን ናቸው ማለት ነው እነዚህ። እና እንዴት ነው ሃይድሮጅን የሚተላለፈው በምንልበት ጊዜ ኤሌክትሮኖች እዚች ጋር ናዶች ወይም ፋዶች ሪዱስ በሚሆኑበት ጊዜ ሃይድሮጅንም ኤሌክትሮንን ሉዝ የሚያደርጉት ኤሌክትሮንን ሉዝ በሚያደርጉበት ጊዜ ኤሌክትሮኖች ከአንዱ ኬሪየር ወደ ሌላው ኬሪየር ይሄዳሉ። በሚሄዱበት ጊዜ ኤሌክትሮን ኬሪ የሚያደርጉት የራሳቸው የሆነ ኢነርጂ አለ። ያንን ኢነርጂ ምን እያደረጉ ነው? ሉዝ እያደረጉ ነው የሚሄዱት ማለት ነው። ኤሌክትሮኖች እነዚህ ኢነርጂያቸውን ሉዝ በሚያደርጉበት ጊዜ ፐምፓችን ወይም ደግሞ ፕሮቶን ፐምፓችን ይሆናል አክቲቬት ይሆናል፣ ኢነርጂ ያገኛል ማለት ነው። ኢነርጂ ኤሌክትሮኖች በሚያልፉበት ጊዜ እነዚህ ፓምፖች ኢነርጂ ያገኛሉ። ያንን ኢነርጂ ተጠቅመው ነው ሃይድሮጅንን ከአንድ ቦታ ወደ ሌላ ቦታ የሚያስተላልፉት ማለት ነው። እና ማንና ማናቸው ያሉ እዚች ጋር ዲሃይድሮጅኔት የሚሆኑት? ናድ እና ፋድ ናቸው ዲሃይድሮጅኔት የሚሆኑት። ነገር ግን ናድ እዚህ ሪዱስድ ናድ ዲሃይድሮጅኔት ላይ ምን መሆን ይችላል? ዲሃይድሮጅኔት ሞድ መሆን ይችላል። ዩቢኪዩኒ ላይ መሆን ይችላል። እነዚህ ሁለት ሳይቶክሮሞች ላይ ምን መሆን ይችላል? ዲሃይድሮጅኔት መሆን ይችላል። ወይም ደግሞ ሉዝ ያደረጋቸው ኤሌክትሮኖች በእነዚህ በሶስቱም በኩል ያልፋሉ ማለት ነው። ነገር ግን ፋድ በማን በኩል ነው ማለት የሚችለው? በዩቢኪዩኒው እና በሳይቶክሮም በኩል ብቻ ነው ማለት የሚችለው ማለት ነው። ምክንያቱም እዚች ጋር ስሙ እንደምንረዳው ምንድን ነው የሚለን ሪዲስ ናድ ዲሃይድሮጅኔት ነው። ዊችዝ ናድን ብቻ ነው ዲሃይድሮጅኔት ማድረግ የሚችለው ማለት ነው። ነገር ግን ፋድን ዲሃይድሮጅኔት ማድረግ አይችልም። ስለዚህ ከናድ ዲሃይድሮጅኔት የሆኑት ኤሌክትሮኖች ወይም ሉዝ የተደረጉት ኤሌክትሮኖች በሪዲስ ናድን ማለፍ ይችላሉ፣ በዩቢኪኑ ማለፍ ይችላሉ፣ በሳይቶክሮም ማለፍ ይችላሉ። ነገር ግን በፋድ ሪሊዝ የሚደረጉት ኤሌክትሮኖች በዩቢኪኑ እና በሳይቶክሮም ብቻ ነው ማለፍ የሚችሉት ማለት ነው። ምክንያቱም ፋድ ዲሃይድሮጅኔት መሆን የሚችለው በእነዚህ በዩቢኪኑ እና በሁለት ሳይቶክሮሞች መሀል ብቻ ስለሆነ ማለት ነው። because of the action of the proton pumps, proton accumulate in the intermembrane space, creating a higher concentration there than the matrix or the outer membrane of the outer side of the membrane. This proton gradient results in proton diffusion through the ATP synthase molecule, making the synthesis rotor spine and produce ATP from ADP NP. The diffusion of hydrogen ions through the ATP synthase is called chemiosmosis. ስለዚህ አሁን እዚች ጋር ስዕሉ ላይ የምንመለከትበት ጊዜ ሃይድሮጅኖች ወደ ውስጥ ሄደዋል፣ ወይም ኢንተርሜምብሬን ስፔሳችን ውስጥ ሃይድሮጅኖች ምን ያደርጋሉ? አኩሚሌት ያደርጋሉ። ወይም በጣም ብዙ ሃይድሮጅን ሞለኪውል ኢንተርሜምብሬን ስር ይኖራል ማለት ነው። ስለዚህ በሁለቱ በኢንተርሜምብሬን ስፔሳችን እና በማትሪክሳችን መካከል
concentration gradient ይፈጠራል ማለት ነው። Concentration gradient ማለት ነው በሁለት ቦታዎች መካከል አንዱ ጋር ትንሽ concentration አንዱ ጋር ትልቅ concentration የሚኖር ከሆነ ወይ ያንድ ነገር ብዛት አንዱ ጋር ብዙ ወይ አንዱ ጋር ትንሽ የሚሆን ከሆነ concentration gradient ተፈጥሯል እንዳለ ማለት ነው። እዚህ ጋር ስንመለከት ማትሪክሳችን ውስጥ ትንሽ ሃይድሮጅን ያለው ኢንተር ሜምብሬናችን ውስጥ ምን ይኖራል? ብዙ ሃይድሮጅን ይኖራል ማለት ነው። ስለዚህ concentration gradient ይፈጠራል። ብዙ concentration አንድ ቦታ ካለ ደግሞ ወዴት ይሄዳል ማለት ነው? ወደ ታችኛው ወይንም ወደ ትንሹ diffuse ያደርጋሉ ዩኒት ፎር ላይ እንደተመለከት ነው ማለት ነው። ስለዚህ እዚች ጋር አኩሙሌት የሆኑት ሃይድሮጅኖች ወይም በጣም ብዙ ሃይድሮጅን በዚህ ሳይድ አለ። እነዚህ ምን ማድረግ ይጀምራሉ? ዲፊውዝ ማድረግ ይጀምራሉ። ወደ ታች መሄድ ጀምሮ ወይም ትንሽ ወደሚገኝበት ወደ ማትሪክሳችን ዲፊውዝ ማድረግ ይጀምራሉ ማለት ነው። ነገር ግን ዲፊውዝ ማድረግ በማን በኩል ነው? በኤቲፒ ሲንቴዝ በኩል ነው ማለት ነው ዲፊውዝ የሚያደርጉት። ቅድም ደግሞ እንዴት ነው ያየነው? ሃይድሮጅኖች ኤቲፒ ሲንቴዝ እንዴት ነው የሚሰራው ብለናል። በኤቲፒ ሲንቴዝ በኩል በሚያልፉበት ጊዜ ሮተሩን ያሽከረክሩታል። ከዛ ካታሊክ ኖብ ምንላት ነገር አለች። ካታሊክ ኖብ ማለት ኤዲፒ ሞር ብዙ አለ እዚህ ሴላችን ውስጥ ብዙ ኤዲፒ እና ፒዎች አሉ። ሁለቱን ነው የሚያገናኝልን ብለናል። ስለዚህ ሃይድሮጅኖች በሚያልፉበት ጊዜ ካታሊክ ኖባችን ምን ይሆናል? አክቲቬት ይሆናል ማለት ነው። አክቲቬት ሆነ ማለት ስራውን መስራት ይጀምራል። ሁለቱን ማገናኘት ማለት ነው። በዚህን ጊዜ ሁለቱን እየተገናኙ ኤቲፒ መስራት ይጀምራል ማለት ነው። እና ሃይድሮጅን ከኢንተር ሜምብሬን ስፔሳችን ወደ ማትሪክሳችን የሚያልፍበት ሂደት ምን እንለዋለን? ኬሚዮስሞሲስ እንለዋለን ማለት ነው። ወይም ሃይድሮጅን ማለት ነው ፕሮቶን ማለት ነው። ስለዚህ ፕሮቶኖች ከኢንተር ሜምብሬን ስፔስ ወደ ማትሪክሳችን በማን በኤቲፒ ሲንቴዝ በኩል የሚያልፉበት ሂደት ምን እንለዋለን? ኬሚዮስሞሲስ እንለዋለን ማለት ነው። N2 protons passing through ATP synthase produce 1 ATP. The oxidation of one molecule of NADH results in 6 protons passing through ATP synthase. The oxidation of one molecule of FAD results in 4 protons passing through ATP synthase. And by adding up the number of molecules of ATP produced, the model of aerobic respiration we have discussed predicts that there will be an initial yield of 38 molecules of ATP per molecule of glucose. እና ምንድን ነው የሚለን? አንድ ናድኤች ሪዱስድ በሚሆንበት ጊዜ ኦክሲዳይዝ በሚሆንበት ጊዜ ወይም ደግሞ ናድኤች ወደ ናድ በሚቀየርበት ጊዜ አንዷ ናድ ስትቀየር ስንት ፕሮቶኖች ናቸው ሪሊዝ የሚደረጉት? 6 ፕሮቶኖች ሪሊዝ ይደረጋሉ። ፕሮቶን ምንድን ነው ብያለሁ? ሃይድሮጅኖች ማለት ነው። እነዚህ ሃይድሮጅኖች አንዷ ሪዱስድ ናድ ኦክሲዳይዝ በምትሆንበት ጊዜ ወይም ደግሞ ሃይድሮጅኑ ሉዝ በምታደርግበት ጊዜ 6 ሃይድሮጅኖች ሪሊዝ ይደረጋሉ ማለት ነው። ፋድ በሚሆንበት ጊዜ ደግሞ 4 ፕሮቶኖች ሪሊዝ ይደረጋሉ ማለት ነው። እና ደግሞ በኤቲፒ ሲንቴዝ በኩል ሁለት ፕሮቶኖች ሲያልፉ በአንድ ኤቲፒ ሲንቴዝ አንድ ኤቲፒ ይመሰረታል ማለት ነው። ስለዚህ እስካሁን የነበሩት ናዶች እና ፋዶች በምንመለከትበት ጊዜ ግላይኮላይሲስ ላይ 2 ናድ ተመስርቷል፣ ሊንክ ላይ 2፣ ክሬብስ ላይ 6 ማለት ነው። ስለዚህ 10 ናዶች እስካሁን ፎርም ተደርጓል ወይም ደግሞ 10 ናዶች ሪዱስ ተደርጓል ማለት ነው። አንዷ ናድ 6 ፕሮቶን ሉዝ ታደርጋለች ብለናል። ስለዚህ 10ሩ ናድ ስንት ይሆናል ማለት ነው? 60 ፕሮቶን ሉዝ ያደርጋሉ ወይም ደግሞ 60 ፕሮቶኖች ይፈጠራሉ ማለት ነው። እና ሁለት ፕሮቶኖች ደግሞ ስንት ኤቲፒ መሰረታሉ ብለናል? አንድ ኤቲፒ መሰረታሉ። ስለዚህ 60 ፕሮቶኖች ስንት አሉ እዚህ ጋር? 60 ስንት ይሆናል ማለት ነው? 30 ኤቲፒ ፎርም ያደርጋሉ ማለት ነው። ስለዚህ ከናዶች እስካሁን ሪዱስ ከተደረጉት ናዶች ስንት ይፈጠራል ማለት ነው? 30 ኤቲፒ ይፈጠራል ማለት ነው። ለፋድ በምንመለከትበት ጊዜ ደግሞ ግላይኮላይሲስ ላይ ምንም ፋድ አይፈጠርም፣ ሊንክ ላይ ምንም አይፈጠርም፣ ክሬብስ ላይ ደግሞ 2 ይፈጠራል ብለናል ማለት ነው። ስለዚህ 2 ይፈጠራል ማለት ነው። አንድ ፋድ 4 ፕሮቶን ነው ብለናል ሉዝ የሚያደርገው። ሁለት ፋዶች ደግሞ ስንት ይሆናል ማለት ነው? 8 ፕሮቶን ማለት ነው። ሁለቱ ፕሮቶኖች ደግሞ ስንት ነው የሚመሰርቱ ብለናል? አንድ ኤቲፒ ነው። ስለዚህ 8 ፕሮቶን ደግሞ ስንት ፎርም ያደርጋል ማለት ነው? 4 ኤቲፒ ፎርም ያደርጋል ማለት ነው። ስለዚህ ቶታል ፕሮቶኖቻችን በምናይበት ጊዜ ስንት ይሆናል ማለት ነው? 30 ሲደመር 4 34 ይሆናል። ግላይኮላይሲስ ላይ ደግሞ ስንት ይፈጠራል? 2 ኤቲፒ ይፈጠራል። እና እዚች ጋር 2 አለ። ሶ ከናዶች ከሪዱስድ ናዶች 30 ወደ 30 ኤቲፒ ፎርም ይደረጋል። ከሪዱስድ ፋዶች ደግሞ 4 ኤቲፒ ፎርም ይደረጋል። 30 ሲደመር 4 አለን። ከዛ ከግላይኮላይሲስ ላይ መጀመሪያ ስናይ ኔት 2 ይመሰረታል ብለናል። 2 ኔት፣ ስለዚህ 2 ይሆናል። ሲደመር ክሬብስ ላይ ስንት አለ? 2 አለን። ስንት ይሆናል ማለት ነው? 38 ኤቲፒ ኔት ኤቲፒ 38 ኤቲፒ በኤሮቢክ ሪስፓይሬሽን ጊዜ ፎርም ይደረጋል ማለት ነው። ስለዚህ ሪያክሽናችን መጨረሻ ላይ ምን ይመስላል? ይህንን ይመስላል ማለት ነው። እነዚህ ናዶች ሪዱስድ ሆነው ስንት ግን መጨረሻ ላይ እዚች ጋር ስንት ነው የሚለን? 36 ነው የሚለን። አሁን እኛ ስንት 38 ያገኘ ነው? 38 ያገኘ ነው። ለምንድነው 36 መጨረሻ ላይ የምናገኘው በምንልበት ጊዜ
Mekanizmanın proton pompoçu ve demo dem structure'un senay proton pompoçu alıyor ve demo hidrojenin kemal fiksasyonu ve de intermembrane açın sesler alıfını ne beruş pompoçu alıyor. Enes pompoç aktif etlem ve demo structure'le mücemmer ATP asferle kaçıyor. Leza hulet ATP tek kemal bunu nasıl malet no. Lezi no selasa sedisi mi hono malet meçer şarik. Lezi meçer şarik release mi derrego enerjisi de no. Selasa sedisi no malet no. En adamu ilamentin no. እነዚህኞቹ ማለት ነው ፕሮቶን ፓምፖች እነዚህን አክቲቬት ለማድረግ ሁለት ኤቲፒ ያስፈልገናል ለዛ ከ38 36 ይሆናል ማለት ነው ሁለቱን ስንቀንስ ሌላኛው ደግሞ ምንድነው እዚች ጋር ኤሌክትሮኖች አልፋል ብናል አይደል በቀደም ኤሌክትሮኖቹ የት ሄዳሉ መጨረሻ ላይ በሚነልበት ጊዜ ኦክሲጅን አክሰፕት ያደርጋቸዋል ወይ ደግሞ ኦክሲጅንን ከሃይድሮጅን ጋር እንዲቀላቀል ያደርጉታል ከዛ ኤችቶ እንዲፈጠር ይፈጠራል ማለት ነው መጨረሻ ላይ እዚች ጋር እና ኦክሲጅን ምን እንደዋለ ማለት ነው ተርማል ኤሌክትሮን አክሰፕተር እንደዋለ ማለት ነው ተርማል ማለት ነው ላስት ማለት ነው የመጨረሻ ማለት ነው ስለዚህ መጨረሻ ላይ ኤሌክትሮኖቹ እነዚህ በሄሮች አልፋው መጨረሻ ላይ የሚቀበላቸው ኦክሲጅን ስለሆነ ተርማል የመጨረሻ ማለት ነው ተርማል ኤሌክትሮን አክሰፕተር ወይም የመጨረሻ ኤሌክትሮን ተቀባይ እንደዋለ ማለት ነው ኦክሲጅንን እና ኤሌክትሮኖቹን አክሰፕት ካደረገ በኋላ ከሃይድሮጅን ጋር ተገናኝቶ ዋተር ይፈጠራል ማለት ነው እዚህ ሪአክሽን ላይ ስለዚህ aerobic respiration በምንመለከትበት ጊዜ ይሄንን ነው ማለት ነው ይመስለው እዚች ጋር ምናለን aerobic respiration መጀመሪያ ላይ ስንጀምር ምንድነው ያለው ኦክሲጅንን ተጠቅመን or by oxidation reaction አማካኝነት organic molecules break cargo energy ምናገኝበት ሂደት ነው ብለናል አይደል organic molecule ማለት C6H12O6 ወይም ደግሞ glucose protein ምናምንላቸው እንዳለምላቸው ያለው organic molecules ናቸው እነዚህ aerobic respiration ጋር ከማን ጋር ምናገናኛቸው ከኦክሲጅን ጋር ኮምባይን ያደርጋል ወይም ኦክሲዴሽን ማለት ነው ከዛ በሚገናኙበት ጊዜ ምን ይደረጋል ማለት ነው ኢነርጂ ሪሊዝ ይደረጋል ወደ 36 ያለው ማለት ነው ይሄ 36 ኤቲፒ ስለዚህ ሪአክሽናችን መጨረሻ ላይ ምን እንደሚመስለው ኦርጋኒክ ሞለኪውሎች ኦር እዚች ጋር ግሉኮስ አለ ፕላስ ኦክሲጅን ምን ይፈጠራል ዋተር ፕላስ ካርቦን ዳይኦክሳይድ እነዚህ ካርቦን ዳይኦክሳይዶች እንዴት ነው የሚፈጠረው አይተናል ዋተርም እንዴት ነው የሚፈጠረው አይተናል ፕላስ ኢነርጂ እናገኛለን ማለት ነው ስለዚህ ሰመሪያችን ይሄ ይመስላል ማለት ነው ኤሮቢክ ሪስፓይሬሽን ለመጨረሻ ሰማሪ ለማድረግ ያክል ሪስፓይሬሽን ወይም aerobic respiration ምንለው ሁለት ቦታ ላይ ነው የሚካሄደው ሳይቶፕላዝም እና ማይቶኮንድሪያ ውስጥ ሳይቶፕላዝም ውስጥ ከሪአክሽኖች ወይም አምስት አይተናል ከአምስቱ ስር ግላይኮላይሲስ ሳይቶፕላዝም ውስጥ ነው የሚካሄደው እና ከሁለቱ ከሳይቶፕላዝም እና ከማይቶኮንድሪያ አብዛኛው ኤቲፒ የት ነው የሚመረተው ማይቶኮንድሪያ ውስጥ ነው የሚመረተው ማለት ነው እና ማይቶኮንድሪያ ደግሞ ሁለት ፕሌቶች አሉት ፍሉድ ማትሪክስ እና ክሪስቲም ላቸው ማለት ነው ፍሉድ ማትሪክስ ውስጥ ማንና ማን ማይቶኮንድሪያ ለሁለት ከፈለ ነው ፍሉድ ማትሪክስ እና ክሪስቲብልን እና ስንት ሪአክሽኖችን አይተናል አምስት ሪአክሽኖችን አይተናል ግላይኮላይሲስ ሳይቶፕላዝም ውስጥ ነው አራቱ ደግሞ ምን ውስጥ ናቸው ማይቶኮንድሪያ ውስጥ ናቸው ማለት ነው ከአራቱ ደግሞ ሁለቱ ፍሉድ ማትሪክስ ውስጥ ናቸው ሊንክ ሪአክሽን እና ክረብስ ሪአክሽን ክረብስ ሳይክል ምን ነው ሁለቱ ደግሞ ክሪስቲያ ውስጥ ነው ኤሌክትሮን ትራንስፖርት ቼን እና ኬሚኦስሞሲስ ምን ነው ማለት ነው እና ፍሉድ ማትሪክስ ውስጥ የሚካሄደው ደግሞ ሊንክ ሪአክሽን እና ክረብስ ምን ላቸዋለ አይሚን ክረብስን substrate level phosphorylation እንለዋለን ወይም Krebs cycle ውስጥ ATP ይመሰረታል ነገር ግን የሚመሰረተው ATP ምን ያስፈልገው ኢንዛይም ያስፈልገው ወይም ATP synthase ያስፈልገው ስለዚህ substrate level phosphorylation እንለዋለን Krebs ውስጥ ብቻ ያለውን ሳይሆን glycolysis ምንድነው የምንለው substrate level phosphorylation እንለዋለን ማለት ነው ነገር ግን እነዚህ ሁለቱን electron transportation እና chemiosmosis ATP ሲያመርቱ ምን ያስፈልጋቸዋል ATP synthase ያስፈልጋቸዋል ለዚህ ምን እንላቸዋለን oxidative level phosphorylation እንለዋለን ማለት ነው እና ከሁለቱ ከፍሉድ ማትሪክስ እና ከክሪስቲያ ደግሞ ሞር ኤቲፒ ፎርም የሚደረገው የት ውስጥ ነው ክሪስቲያ ውስጥ ነው ማለት ነው።